ኑሮና ቢዝነስ ኤክስፖርትን ፋሲሊቴት ለማድረግ ወደ በገበያ ወደሚተመን ኤክስቼንጅ ሬት መሄዳችን ምን ያክል ቤነፊት አለው የምንል ከሆነ ባለፉት 3 4 ዲቫሉዌሽኖች የሄድንባቸውን መንገዶች እናስተውል ከሆነ ሪሊ በእኛ ሀገር ያለውን ኤክስፖርት ለማበረታታት ሞኔታሪ ኢንሴንቲቭስ ብዙ ለውጥ አያመጡ። የፎሬን ኤክስቼንጅ ችግር ሶልቭ ካረኩ የኢትዮጵያ ኢኮኖሚ ችግር ሶልቭ አረጋለሁ የሚል ካለ በጣም የተሳሳተ ነው። የዚህ የፊዚካል እና የሞኔታሪ ፖሊሲ ኢንዲፔንደንስ መወለድ አለበት። እንግዲህ ዋናው አሁንም ቅድም ወንድሜ ኢንቴንቱ ምንድነው ሲል ያንን ለመውለድ ኢንዲፔንደንስን ለመውለድ መንደርደሪያው ነው። ለመወለድም እኮ እንዲወለድ ቢፈቀድለት ይገባል ሚለው ለመናገር ፈልጋለሁ። ለምን እንደው መንግስት ኢን ዲ አብሰንስ ኦፍ ፕራይቬት ሴክተር ሳይሆን እየሰራ ያለው አሁን ፕራይቬት ሴክተር ሊሰራ የሚገባቸው ነገሮች ውስጥ እየገባ ነው። በእኛ ሴናሪዮ የናሽናል ባንክ ኦፍ ኢትዮጵያ ነጻነት መኖር አለበት ሲባል ፖለቲከኞቹ እንደፈለጉ የሚዘውሩት የገንዘብ ፖሊሲ ሊኖረን አይገባም። ኢንዲፔንደንስ ስንል በአንድ ቀን የሚለበስ ልብስ አይደለም፣ በነገ የሚወለቅ አይደለም። ካልቸር ነው፣ ኢንስቲትዩሽን ነው። ፓርቲዛን አይደለም ኢንዲፔንደንስ ማለት እንጂ ፕራይቬት ሴክተር ነው መንግስት ነው የሚባል ነገር የለውም እዚህ ላይ። ወይም የካፒታሊስት ነው የወዛደር ነው በእኛ ዘመን የነበረው ማለት ነው፣ የገበሬ ነው የምናምን ነው የሚባል አይደለም። አገሪቱ እንደ አገሪቱ የሚያስፈልጓት ነገሮች አሉ። እነኛን ኢንዲፐንደንትሊ ቤዝድ ኦን ኖሌጅ እውቀት ላይ በተመሰረተ እነኛን ግቦች እንዲመታ ይሰራሉ። ላሉት ኢንዱስትሪዎች የሚያቀርቡት ግብአቶችን በስታንዳርዱ በጠበቀ ሁኔታ፣ ጥራት ባለው ሁኔታ፣ በሚፈለገው ብዛት ሁኔታ ማቅረብ እንዲችሉ የፋይናንስም ድጋፍም ተደርጎ እንዴትም ብሎ ብቻ ቫሊዩ ቼኑ ላይ መሰራት አለበት። ከጤፍ ጀምረህ እስከ ምትችለውን ማለት ነው። ከዛ ፕሮዳክሽኑን ቡስት አረከው ማለት ኢንሴንቲቭ የፕሮዲውሰሩ ደሞዙ መክፈል አለበት። ስነስርዓት አንድ ፋብሪካ ሰራተኛ ሰርቶ ቤቱ ሄዶ መብላት የማይችል ከሆነ ለምን ነው የሚሰራው? ኑሮና ቢዝነስ